ጤና ይስጥልኝ እንደምናላችሁ በትያ ጓዳ ተመልካቾቼ ይህ የትያ አካሉ ቻናል ነው። ዛሬ ይሄንን የህፃናት ልብስ ከአንድ ቲሸርት እንዴት እንደምሰራ ላሳያችሁ እጂ መጥቻለሁ። የተለመደው ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። ወደ ስራ ይዣችሁ ገባለሁ። አሁን ለዚህ ስራ የሚያስፈልጉን ነገሮች አሳያችኋለሁ። የትልቅ ሰው ቲሸርት አለኝ፣ ከዛ የህፃናት ቲሸርት እና እንደዚሁም ሱሪ አለኝ በልካቸው። እንደዚህ ሱሪውን በመሃሉ ላይ ለሁለት እኩል ካጠፍ ነው በኋላ የቲሸርታችን እጅጌ ሙሉ ቲሸርትን የምንጠቀመው። ቁመቱን እኩል አደርግና እንደዚህ ላዩ ላይ አድርገዋለሁ። ከዛም በእጅ ምልክት የማሳየውን እቆርጠዋለሁኝ። በመቀጠል የቆረጥነውን አንደኛውን የሱሪ ክፍል አንስተን እንደገና ሌላኛው እጅጌ ላይ በማሳያችሁ ሁኔታ እንደዚህ ገልብጬ አሁንም የመሃሉን እኩል ከእጅጌው እኩል አያችሁት፣ ድፍኑን ማለት ነው። እሱን ከእጅጌው እኩል አደርግና እቆርጠዋለሁ ማለት ነው። በተመሳሳይ ቅርጹን ይዞ እንዲወጣልኝ አድርጌ እቆርጠዋለሁ አስደግፌ ላዩ ላይ። እዚህ ጋር እንደምትመለከቱት እኩል እንዲሆንልኝ ስለምፈልግ መስመሮቹም ሁሉም ነገሩ ከመቁረጤ በፊት አስተካክለዋለሁ። አንድ አይነት ከለር የሆነ ቲሸርት ከሆነ ግን የምንጠቀመው ምንም ችግር የለውም። እንደዚህ እኩል እናስቀምጠውና የመሃሉ ድፍኑን እንተውና በስፌቱ በኩል ነው የምቆርጠው እኔ። አሁን ስፌቱን በፊት ለፊት በኩል ያለውን ደግሞ እንደዚህ ቆርጠን እናወጣዋለን ማለት ነው። ከዛ ወገቡን እኩል እንቆርጠዋለን። በመቀጠል ከታች ድፍን ስለሆነ የመሃሉ ስፌት በኩል እሱን እንለያየዋለን። አሁን እንደምትመለከቱት አሪፍ ሆኖ ቅርጽ ወጥቶልኛል። ስለዚህ በመልክና መልኩ አገናኝቼ አስቀምጠዋለሁ። እንደዚሁም መስመሩ እንዳይዛባብኝ አድርጌ በስፒል ጎንና ጎኑ እንደዚሁም የመሃሉን አያይዘዋለሁ ማለት ነው። ቀጥል የዚህን የቁምጣ ሙሉ ቁምጣ አሰራር አሳያችኋለሁ። የህፃኑን ቲሸርት የተዘረጋ ቲሸርታችን ላይ እንደርበዋለን። እንደዚህ እንደተዘረጋ ነው መቁረጥ እንችላለን ቅርጹን ይዘን። ነገር ግን እኔ አጥፌ ነው የማደርገው። ይህንን ማደርግበት ምንድን ነው፣ አንዱን ጎን ከሰራው በኋላ እንደገና ግማሹን አጥፌ መልሼ መስራት ስለምችል ነው። አሁን ይህንን እንደዚህ ካስቀመጥኩት በኋላ እላዩ ላይ ሱሪ ደግሞ አድርግበታለሁ። ቁምጣ ካለን ቁምጣም ተመራጭ ነው። አሁን እንደምትመለከቱት ሱሪውን እላዩ ላይ አድርጌበታለሁ። መጀመሪያ ማደርገው ምንድን ነው፣ የሱሪውን በመሀል እኩል ለኩል ያጠፍኩትኝ፣ የመሀለኛውን ቅርጹን አወጣለሁ እንደታጠፈ። እንደዚሁም የጎኑ በቾካለን በቾክ ቾካሌለን በአለን ነገር በሚጠፋ ነገር ሲታጠብ እንደዚህ ምልክት እንሰጠዋለን። አሁን እዚህ ጋር እንደምታዩት መሀሉ ላይ ምልክት እያደረግኩ ነው። ከላይም እንደዚሁ ምልክት አደርጋለሁ። አሁን ሙሉ ዙሪያውን እንደዚህ ቀስ ብዬ በፓርከር ምልክት እያደረግኩበት እሄዳለሁ። እንደዚሁም እጅጌውንም እንደዚህ እያጠፍኩኝ ወደ ውስጥ የእጅጌውን ቦታ እንዳይስትብኝ እያደረኩ ምልክት አድርጋለሁ ማለት ነው። እዚህ ጋር ትንሽ ቀስ ብዬ ላሳያችሁ ስለፈለግኩኝ ነው እንዴት እንደምሰራ። ይሄ በጣም ቀላል ነው። ማሽን ከሌለን ራሱ በእጃችን ቀስ ብለን መስፋት እንችላለን፣ ወይ ሰፊ ጋር ወስደን ማሰፋት እንችላለን። እነሱ ቶሎ ስለሚያድጉ ህጻናቶች፣ በተለይ ከአንድ አመት በታች ያሉ ወጪ ነው እንጂ ምንም ትርጉም የለውም ለእነሱ ልብስ መግዛት። አንገቱንም እንደዚህ ቀስ ብዬ አገናኘዋለሁ ማለት ነው። አሁን ምልክት ያወጣውባቸውን እንዳለ እቆርጠዋለሁ። አሁን
ملكت ያረኩበትن ከስረኛው ጀምሬ እቆርጣዋለሁ ከመሃል ስለጀመርኩኝ መሃል ላይ ድረስ ነው ማቆሙ ማለት ነው ከስር ቆርጬ እንደዚሁ የጎኑን እቆርጣዋለሁ ተመልከቱቼ እንዳልኳችሁ ይለሽ በጣም ነው የሚያምረው አቅሙ የማይፈቅድ ሰው በቀላሉ ይሄን መስራት ይችላል አቅሙ የሚፈቅድለት ሰው ራስ ሰርቶ ልጅን እንደማልበስ የሚያስደስት ነገር የለም ለኩል አጥፋዋለሁ ማለት ነው እንደምትመለከቱት ይሄንን ልክ ስናጥፈው እንደዚህ ውጥር ማለት ያለበት ምንም መጨማደድ የለበትም ምክንያቱም እኩል ለኩል ስለቆረጥ ነው አሁን እንደምትመለከቱት ምንም የተጨማደደ የለውም ከተመሳሳይ ዳሩን ተከትዬ ወይም ቅርጹን ተከትዬ አንደኛው ክፍል እቆርጣዋለሁ ማለት ነው አያችሁ ተመልካቾቼ በጣም ቀላል ነው ይሄ አሁን ዋናውን የልብሳችንን ክፍል ቆርጠናል ማለት ነው እንግዲህ እንደምታዩት በጣም ነው የሚያምረው ካሁኑ ራሱ አሁን ደግሞ እጅጌን ሰራለን እዚህ ጋር ሁለት የተደራረበ ጨርቅ ነው የምትመለከቱት እሱን ለሁለት አጥፋዋለሁ ድጋሜ ከዛ ማድረጎ ምንድነው የቆረጥነውን ልብስ አመጣና እጅጌው የላይኛው በታጠፈበት በኩል ትክሻውን አደርጋለሁ እንደምትመለከቱት የታጠፈውን ከትክሻው ጋር አገናኘዋለሁ እንደዚሁም ክፍቱን ከብብቱ ጋር አገናኘዋለሁ ማለት ነው አሁን ሁለት እጅጌ አለን ማለት ነው ተመልካቾቼ ይሄንን ምንድነው እናደርጋው እንግዲህ በኋላ ላይ ሰፋ በደንብ አሳያችኋለሁ ይሄ ድፍኑ ወይም የታጠፈው በኩል ከላይ ከትክሻው ጋር ነው የሚገናኘው ክፍቱ ከብብቱ ጋር ነው የሚገናኘው እንዳልኳችሁ እንደዚህ አያችሁ ታሁን ዲዛይን ያዘልምቷል ሁለቱንም በኩል እንደዚህ አርገን ነው የምንሰፋው ማለት ነው በመቀጠል መሃሉ ላይ እንደዚህ እኩል አጥፋዋለሁኝ ይሄን እንደመርጫችሁ ነው ትንሽ እኔ የመሃሉ ክፍተት እቁምጣው ትንሽ መሃሉ ከፈት እንዲልልኝ ስለፈለኩኝ በጣም ትንሽ 1-2 ሴንቲሜትር መታከል ቁመት ጨመረበታለሁ ማለት ነው በእጄ እንደምታዩት ከመሃል ከቆረጥኩት ወደ ላይ ትንሽዬ ይሄዳለሁ ማለት ነው አያችሁ ታሁን የተሻለ ክፍተት አለው ስለዚህ አሁን ጎና ጎኑን በስፒል አያይዤዋለሁ ኦቨርሉክ ማሽን ነው መጠቀመው ቲሸርት ስለሆነ ጨርቁ እናንተ ሲንጀር ካላችሁ በሲንጀር ዝግዛግ መጠቀም ትችላላችሁ ዝግዛግ አርጋችሁት መምታት ትችላላችሁ እንደዚሁም በእጅ መሰፋት ይችላል ቀጥታ መሰፋት ይችላል እኔ እንዲያፈጥነኝም በማለትም ነው መጀመሪያ ትክሻው እንደዚህ ሰፋለሁ ለመቀጠል የመሃሉን አሰፋዋለሁ ከዛም ተመልካቾቼ እጅጌውን እንደዚህ ክፍተቱን በጣም ትንሽ ናት እሷን እገጥመዋለሁ ማለት ነው ክፍተቱን ሁለቱንም እጅጌዎች አሁን እጅጌውን እገጥመዋለሁ እንደምትመለከቱት ምንድነው ማደርገው እገለብጠውና ስፌቱን ወደ ውስጥ አድርጌ እንደዚህ እንደምታዩት እኩል አጥፋዋለሁ እኩል ካጠፍኩት በኋላ በውስጠኛው ወይም በመሰፋው በኩል ምልክት እንዲሆነኝ እላይ ጫፏን ትንሽዬ ቁርጥ አድርጋታለሁ አሁን ጫፉ ምልክት ስላለን ምንድነው ማደርገው እጅጌውን እንዳልኳችሁ እጅጌው ገልብጨዋለሁ ስፌቱ ወደ ውስጥ ነው ስለዚህ ጨርቃችን ደግሞ ስፌቱ ወደ ውጭ ነው ያለው ማች እንዲያረግልን እኩል እንደዚህ በውስጡ በኩል እጅጌውን ፈትና መልክና ከመልኩ አገናኝቼ ማለት ነው እኩል ለኩል ምልክት የሰጠናትን ከስፌቱ ጋር አገናኘዋለሁ ማለት ነው እንደዚሁም ከስር ስፌቷን
ከልብሱ ስፌት ጋር እኩል እኩል ከታች አሁንም በስፒል አያይዘዋለሁ። ከዛ በኋላ ዙሪያውን በስፒል አያይዘን መስፋት ነው። ተመልካቾቼ እዚህ ጋር መነግራችሁ ነገር እንዳይዛባብን ስፌቱ ወደ ውጪ ስፌቱ ከስፌት ጋር ነው ማስመደረግ ያለበት እንደዚሁ መልኩ ከመልኩ ጋር ማለት ነው። ከዚህ እንደምትመለከቱት እንደዚህ የሚያምር ልብስ ሆኗል። እንድን ያደረኩት እኔ እጅጌውን አጥፌ ተኮስኩትኝ። ከዛ እንደገና ሁለተኛ አጥፌ ተኮስኩት ማለት ነው። ሁለት ጊዜ ያጠፍኩት እጅጌውን ወደ ላይ በአንድ ሳይድ በኩል ብቻ ረዘም ባለው በኩል እንደዚሁም አንገቱን ሳፕ ሳፕ ሳረገው ቲሸርት ስለሆነ ይጠቀለላል። እንዴት እንደሚያምር እዩት። እንግዲህ አሁን ሱሪያችንን እንሰፋዋለን። ሱሪው ላይ ምንድን ያደረኩት ሌላ ጥቁር ቲሸርት የቆረጥኩት አለ። እሱም እንደዚህ በክብ ቆርጫለሁኝ። አሁን ልጄ መዳህ ስለጀመረ ጉልበቱ ጋር ትንሽ ቶሎ ሊበላ ይችላል ልብሱ ወይም እሱም ሊያመው ይችላል በሚል ቲሸርት እደርብበታለሁ ማለት ነው። እንደውም ያምራልም። ይሄንን በስፒል አያይዝና ዙሪያውን እሰፋዋለሁ። አሁን በጣም ነው የሚያምረው። ጉልበቱ ላይ ራሱ ያረኩት እንደ ቅጠል መሳይ ነገር ነው የሰፋውበት ዲዛይን ስላለው ማሽኔ። አሁን አንደኛውን ክፍል እንደገና ላዩ ላይ እንደረባለን መልኩን ከመልኩ ጋር አገናኝተን፣ ከዛ ጎንና ጎኑን እንደዚሁም የመሀሉን እንሰፋዋለን ማለት ነው። ይህ የምናደርገው ምንድን ነው ተመልካቾቼ፣ መልኩን ወደ ውስጥ አድርገን የውስጡን ወደ ውጭ አድርገን ነው የምንሰፋው። ጎንና ጎኑን መሀሉን ሰፍቼዋለሁ። እንግዲህ ገና ካሁኑ በጣም ነው የሚያምረው። እዚህ ጋር ምን ማድረግ ትችላላችሁ? ወገቡን ለሁለት ወደ ውስጥ በማጠፍ ሁለት ጊዜ ማለት ነው፣ ውስጡ ላስቲክ ማስገባት ትችላላችሁ፣ ወይም ሸምቀቆ አስገብታችሁ መጠቀም ትችላላችሁ ማለት ነው። እኔ ግን ጥቁር ላስቲክ ስላለኝ ላስቲክ መጠቀም ነው የምፈልገው። ላስቲኩን እኩል እኩል አድርጌ እሰፋዋለሁ መጀመሪያ፣ ከዛ በኋላ ወደ ውስጥ አድርጌ ከሱሪው ጋር አገናኝቼ ዙሪያውን እሰፋዋለሁ ማለት ነው። እንግዲህ ተመልካቾቼ ሱሪው ሲያልቅ ይሄንን ነው የሚመስለው። በጣም እንደሚያምር እዩት። እኔ በጣም ነው ደስ ያለኝ። እንደምትወዱት ተስፋ አደርጋለሁ። ስለተመለከታችሁኝ በጣም አመሰግናለሁ። ከሞከራችሁት በፌስቡክ ወይም በኢንስታግራም ላኩልኝ። መልካም ጊዜ።